በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አየንተ እግዚአብሔር ካህናት፣ ላይካነ ሚስጥር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ የቀሲስ ሄኖክ የወንጌል ተማሪዎች፣ እንዲሁም ደግሞ የዩቲዩብ ቻናላችን ቤተሰቦች ሁላችሁም በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ቆያችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚህ ሰዓት ያደረሰን የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ቤዛዊተ ዓለም ንጽሕተ ንጹሐን ቅድስተ ቅዱሳን እግዚአብሔርን የወለደች የእግዚአብሔር እናት ከፍጡራን በላይ ከፈጣሪ በታች የፍጡራን ሁሉ አማላጅ እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ከዛሬ የምንመለከተው ትምህርት የሚሆነው አስቀድሞ ጠላትን የማሸነፍ ልዩ ምስጢር የሚል ይሆናል። እግዚአብሔር አምላካችን ማስተዋሉን፣ ጥበቡን፣ ምስጢሩን ለእኔ የምናገረው ለባሪያው የምናገርበትን አንደበት ለእናንተም ደግሞ የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ያድለን። ማስተዋሉን ጥበቡን ያድለን። ይሄ እጅግ በጣም ወሳኝ የሆነ ትምህርት ነው። ይሄ ትምህርት ሁላችሁም በጥሞና እንድታዳምጡ ተምራችሁም ደግሞ እንድትተገብሩ እግዚአብሔር አምላካችን ይርዳችሁ። ምክንያቱም እግዚአብሔር ካረዳን፣ እግዚአብሔር ካናገዘን ምንም ማድረግ አንችልም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያለ እኔ ምንም ልታደርጉ አትችሉም ነው ያለው። ስለዚህ እንድንጸልይ፣ እንድንሰግድ፣ እንድንጾም፣ ንስሐ እንድንገባ፣ ጠላታችን እንድናሸንፍ፣ ቅዱስ ቁርባን እንድንቀበል የሚፈቅድልን እግዚአብሔር ነው። እግዚአብሔር እንዲፈቅድልን ጌታችን ኢየሱስ ክርስቶስ በመንፈሳዊ ሕይወት እንድንበረታ መንፈሳዊ ሕይወት እንዲሰጠን የክርስትና ሕይወት እንድንኖር እግዚአብሔር እንዲረዳን ዘወትር እግዚአብሔርን አንተን እንዳመሰግን፣ አንተን እንዳመልክ፣ አንተን ወደ ማወቅ ደረጃ እንድሻገር በሕይወት የሚፈታተኝን ጠላቴን እንዳሸንፈው የቅድስና ሕይወት እንዲኖረኝ ተግባራዊ ክርስትና እንድኖር ከአፍ ከአንደበት የዘለለ በተግባር የተገለጠ የክርስትና ሕይወት እንዲኖረኝ ጌታዬ ኢየሱስ ክርስቶስ ሆይ መንፈስ ቅዱስን ቅዱስ መንፈስን በውስጤ አሳድግ ብለን ልንጸልይ ይገባል ማለት ነው። ስለዚህ ያለ እርሱ ምንም ልናደርግ ስለማንችል እባካችሁ እግዚአብሔርን ዘወትር የተግባር ሕይወት እንዲሰጠን አብዝተን እንጸልይ ይገባል ማለት ነው። እኛ የምናስተምራችሁን ትምህርት እናንተ ሰምታችሁ በግራ ሰምቶ በቀኝ ማፍሰስ ሳይሆን በትክክልም በሕይወት የተገለጠ በተግባር ዕለት ዕለት የጸሎት የጾም የስግደት ሕይወት እንዲኖር ጠላትን ዘወትር በጸበል በመቁጠሪያ የመቀጥቀጥ በንስሐ ራስን ኃጢአትን የማጽዳት በቅዱስ ቁርባን ከክርስቶስ ጋር የመኖር ሕይወትን በተግባር ልንተገብር ይገባል እንጂ እያዳመጣችሁ እንዲሁ ዝም ብሎ መተው መተኛት አይደለም ማለት ነው። አትተኙ ነው ያለው። በቃ ክርስቶስ አትተኙ ነው ያለው፣ አትተኙ ነው ያለው። ስለዚህ መተኛት አያዋጣም። ተኝተን እዛው በተኛንበት ያው ሕይወታችንን አደቀቀው፣ ተኝተን ሕይወታችንን ገደለው። ስለዚህ ከመተኛት
ወተን ልንነቃ ከመተኛት ወተን ልንተጋ ያስፈልጋል ማለት ነው። እሺ ወደ ዛሬው ትምህርታችን እንሻገራለን። አስቀድሞ ጠላትን የማሸነፍ ልዩ ምስጢር ነው ዛሬ የምንመለከተው። አስቀድሞ ጠላትን ማሸነፍ ማለት ምን ማለት ነው ስንል፣ ለምሳሌ ብዙ ሰዎች እየደወሉ የሚጠይቁኝ ይህን ትምህርትም እንዳስተምር መነሻ የሆነኝም የብዙ ሰዎች ክስተትና የብዙ ሰዎች በሁላችንም ደግሞ ህይወት የሚያጋጥመን ነገር ስለሆነ ነው። ብዙ ጊዜ ብዙ ነገሮችን አስበን አቅደን የዛሬ ሳምንት እፈጽማለሁ፣ የዛሬ ወር እፈጽማለሁ፣ ነገ እፈጽማለሁ ብለን ያቀድናቸው እቅዶች፣ ያሰብናቸው ሀሳቦች ላይ ስንደርስ፣ እቅዶቻችን ላይ ስንደርስ፣ ያዝናቸው ጨበጥናቸው ስንል ከእጃችን የሚያመርጡ እድሎች፣ እቅዶች፣ ሀሳቦች ለእኛ የተሻለ ህይወት እንዲኖረን መልካም፣ ለምሳሌ ስራ ሊሆን ይችላል፣ መልካም ሀሳብ፣ መልካም እቅዶች ሊሆን ይችላሉ። ያንን አስበን ያንን አቅደን ስንጓዝ ያንን ያዝን ጨበጥን ደረስንበት ስንል ከእጆቻችን እያመለጡ እድሎቻችን እየተሰነካከሉ እቅዶቻችን እየከሸፉ ብዙ ጊዜ እንዲህ አይነት ህይወት እንኖራለን። ለምንድን ነው እቅዶቻችን፣ ሀሳቦቻችን፣ አላማዎቻችን የማይሳኩት ብዙ ጊዜ ለምንድን ነው ስንል ከእኛ ቀድሞ ጠላት የተባለው ሰይጣን፣ ዲያብሎስ፣ አጋንንት ከእኛ ቀድሞ እድላችንን ስለሚዘጋብን፣ እድላችን ላይ ስለሚተኛብን፣ እቅዳችንን አስቀድሞ ስለሚያከሽፍብን ነው ብዙ ጊዜ እቅዶቻችን፣ ሀሳቦቻችን፣ አላማዎቻችን የማይሳኩልን። ለዚህ ነው ደረስንባቸው ስንል የሚከሽፉት። ለዚህ ነው የመጀመሪያው ነገር እሱ ጠላታችን ስለሚቀድመን ነው። ጠላታችን አላማችንን፣ እቅዳችንና ሀሳባችንን አስቀድሞ ያውቃል። በምን መልኩ ነው የሚያውቀው ስንል አንደኛ ጠላት ውስጣችን ስላለ ነው። አይነ ጥላ ውስጣችን ካለ አይነ ጥላው ራሱ ቀድሞ ያንን ነገር ይዘጋብናል። አይነ ጥላ እድልን ይዘጋል፣ አላማን ያሰናክላል። ስለዚህ አይነ ጥላ ይህን ያደርጋል። ሁለተኛ ደግሞ ለሰዎች አስቀድመን እቅዶቻችንን፣ የስራ አላማዎቻችንን፣ እነዚህ ነገሮች ለጓደኞቻችን፣ ለቤተሰቦቻችን፣ ለዘመዶቻችን ስንናገር እነርሱ ውስጥ ያለው የአይነ ጥላ መንፈስ፣ የቡዳ መንፈስ፣ የዛር መንፈስ እኛ ላይ በምቀኝነት ተነስቶ ከነሱ ይነሳና አስቀድሞ አላማችን ላይ እቅዳችን ላይ ይተኛል፣ ይቀመጣል፣ ይዘጋብና እንዳይሰራ እንዲከሽፍ፣ አላማዎቻችን፣ እቅዶቻችን እንዲከሽፍ ያጋል። የሚቀድመን ማን ነው? ጠላት ነው ማለት ነው። ጠላት በህይወታችን ብዙ ጊዜ እየቀደመብን ጠላታችን ነገራችን በሙሉ ያበላሽብናል። ስለዚህ አስቀድመን እኛን እየቀደመ እቅዶቻችን የሚያከሽፍብን፣ አላማዎቻችን፣ ተስፋችን የሚያጨልምብን ጠላት እኛ እንዴት እንቅደመው? እንዴት ጠላትን፣ ሰይጣንን ቀድመን እንዴት አላማችን እናሳካ? እንዴት እቅዶቻችን እናሳካ? ያሰብናቸው ሀሳቦች፣ መልካም በጎ የሆኑ ሀሳቦች እንዴት እናሳካ? እርሱ ጠላታችን ዲያብሎስ እንዴት እቅዶቻችን እንዳይዝብን፣ አላማዎቻችን፣ እድላችን እንዳይዘጋብን፣ ተስፋችን እንዳያጨልምብን፣ አላማችን እንዳያሰናክልብን፣ እቅዶቻችን ሁሉ እንዳያከሽፍብን እንዴት ጠላታችን እንቅደመው ነው። የዛሬው ዋናው አላማ ጠላታችን ቀድመን የምንፈልገውን ነገር በእጃችን ለመያዝ ነው ይሄ ትምህርት የሚቀድመው። ጠላትን የመቅደም ጠላትን ቀድሞ ነገሮችን ሁሉ የማሳካት ጠላታችንን የተባለውን ሰይጣን፣ አጋንንት፣ ዲያብሎስን ቀድመነው የማሸነፍ ቀድመን ነገሮቻችን የማሳካት ልዩ ምስጢር ነው ዛሬ የምንነጋገረው ማለት ነው። ስለዚህ በጥሞና
አሁንም ይሄንን ትምህርት እንድታዳምጡ አሳስባለሁ ማለት ነው። እሺ የመጀመሪያው ነገር እቅዶቻችን አላማዎቻችንና ሐሳቦቻችን በመጀመሪያ ደረጃ እንዲሳኩ ሐሳባችንን እቅዳችንን እድላችንን ለእግዚአብሔር አስቀድመን በጸሎት እንስጠው። በመጀመሪያ ምንም ከማድረጋችን በፊት እግዚአብሔር አምላክ ሆይ ተንበርክከን እጃችንን ዘርግተን የሰማይ አባቴ የሰማይ አምላኬ እግዚአብሔር ሆይ ይህንን እቅድ አስቤያለሁ፣ ይህንን ዓላማ አስቤያለሁ፣ ይሄ ለሕይወቴ መልካም ነው፣ ለሕይወቴ የሚጠቅም ነው አንተ ብለህ ካሰብክ እግዚአብሔር ሆይ ይህንን እቅድ አንተ አሳካልኝ፣ ይህንን ዓላማ ይህንን ሐሳብ አንተ ፈጽምልኝ። በሐሳቤና በእቅዴ ላይ በዓላማዬ ላይ የጠላት እጅ እንዳይገባ ጠላቴ ዓላማዬንና ሐሳቤን እንዳያደነቃቅፍብኝ እግዚአብሔር ሆይ በመለኮታዊ ጥበቃ በመለኮታዊ እቅዴ አሳካልኝ። አንተ እቅዴን ባርክልኝ፣ አንተ ሐሳቤን ባርክልኝ፣ አንተ ዓላማዬን ባርክልኝ ብለን በጸሎት በመጀመሪያ ደረጃ ያሰብነውን አስቀድመን ለእግዚአብሔር ልንሰጠው ይገባል ማለት ነው። የመጀመሪያው መጸለይ ነው። በእቅዶቻችን በሐሳባችን ለምሳሌ የዛሬ ሳምንት የምንሰራው ለምሳሌ አንዳንድ ሰው የዛሬ ሳምንት የሚፈተነው የትምህርት የሥራ ፈተና ሊኖር ይችላል። በቃ የዛሬ ሳምንት ትፈተናለህ ተብሎ ተመዝግቧል፣ እየተጠባበቀ ነው። ስለዚህ የፈተናው ቀን ፈተናው ላይ ሲቀመጥ የተማረ ሁሉ ይጠፋበታል። ወይንም ተፈትኖ ፈተናውን ግክ ውጤት ሲገለጽ የእሱ ውጤት ዝቅተኛ ይሆናል። ለምን ሲባል አንደኛ የተማረ ጎበዝ ቢሆንም ጠላቱ በፈተናውን በሚያርመው ሰውዬ ላይ ይገባና ፈተናውን ውድቅ ያደርግበታል። የቃለ መጠይቅ ፈተናም ከሆነ ለስራ ልክ የሚፈትነው ግለሰብ ጋር ስንቀመጥ ስንገባ አንደበታችን እንዲተሳሰር ያደርጋል። የቃል ፈተና ነው፣ ነገር ግን አንደበታችን እንዲተሳሰር ያደርጋል። ይሄ በፈተና ጊዜ ነው፣ ለስራ ነው። የትምህርትን ፈተና ሊሆን ይችላል። የዛሬ ሳምንት ካለ ልክ አጥንተን የፈተናው ቀን ስንገባ ዜሮ ከአይምሯችን ያጠናናቸው ጥናቶች፣ ትምህርቶች ባዶ ያደርግብናል። በተጨማሪ እንዲህ ደግሞ በንግድ ዓለም ያሉ ሰዎች የጨረታ ማስታወቂያ ጨረታ አስገብተው ጨረታውን እንዳያሸንፉ የተሻለ ውጤት አቅርበው ከሁሉም የተሻለ ነገር አቅርበው ነገር ግን ጨረታቸው ውድቅ ሆኖ ከነሱ በታች የወረደ ዋጋ ያቀረበ እነሱ ለምሳሌ ተመጣጣኝ ዋጋ ነው ያቀረቡት በጨረታ ጊዜ አንደኛው ግለሰብ፣ ያኛው ደግሞ ከሱም ከፍ ያለ ዋጋ ሊያቀርብ ይችላል። በሙስና ሊያልፍ ይችላል ጨረታው፣ በሆነ ነገር ሊያልፍ ይችላል። ነገር ግን በጠላት ብዙ ጊዜ እንዲህ አይነት የስራ ነገሮች፣ የትምህርት ነገሮች ይሰነካከላሉ። ይሄ እኮ ዓላማ እቅድ ነው። ስለዚህ አንድ ሰው ደግሞ የግል ስራ ለመስራት የዛሬ ሳምንት ይህን እሰራለሁ፣ የዛሬ ሳምንት ይህን አደርጋለሁ፣ ነገ ይህን አደርጋለሁ ሲያስብ ቀድሞ ያ ነገር ይሰነካከላል። ስለዚህ በህይወታችን ብዙ ነገር ቀድሞ ይዘጋብናል፣ እየተሰነካከልብን ተቸግረናል። ስለዚህ ምን እናድርግ ስንል እቅዶቻችን ሀሳቦቻችን ከመጀመራችን በፊት በጸሎት ለእግዚአብሔር አሳልፈን እንስጥ። ለእግዚአብሔር የህይወታችን ነገሮች በሙሉ አሳልፈን በጸሎት ስንሰጠው እግዚአብሔር አምላካችን ለእርሱ ያለንን እምነት ስለሚያይልን እግዚአብሔር አምላካችን የሰማይ አባታችን እቅዶቻችንና ሀሳቦቻችንን ይባርክልናል፣ ይቀድስልናል። የጠላት እጅ ቀድሞ አይዞም። ለምን ስንል እኛ አስቀድመን እቅዳችንን ሀሳባችንን ዓላማችንን እድላችንን ለእግዚአብሔር አሳልፈን ሰጥተናል። 100% አሳልፈን ስንሰጥ እግዚአብሔር ነው የሚቆጣጠረው። እቅዱን እግዚአብሔር ነው፣ ዓላማውን እግዚአብሔር ነው፣ እድሉን እግዚአብሔር ነው፣ ተስፋችንን እግዚአብሔር ነው አስቀድሞ የሚቆጣጠረው። ስለዚህ አስቀድመን ለማን ሰጠን? ለቅዱስ መንፈስ ሰጠን ማለት ነው፣ ለእግዚአብሔር ሰጠን ማለት ነው። ስለዚህ እግዚአብሔር በእጁ ስለሚይዘው
ማንም ጠላት አስቀድሞ ጠላታችን እድላችንን አላማችንን አያሰነካከለውም ራያችንን አያሸንፈውም ማለት ነው። ስለዚህ አስቀድሞ የመጀመሪያው መፍትሄ አስቀድሞ ለእግዚአብሔር እቅዳችንን እናማክረው፣ አስቀድመን ለእግዚአብሔር እቅዶቻችንን እንንገረው፣ ለእግዚአብሔር አሳልፈን እንስጠው። ስንሰጠው እግዚአብሔር ያስተካክሏል፣ እግዚአብሔር ያሳካዋል። እግዚአብሔር የሚያሳካው ግን ለእኛ የሚጠቅመን የማንጠፋበት እግዚአብሔርን የምናመሰግንበት ለእኛ የሚጠቅመን ሌሎችም የሚጠቅም ከሆነ ያሳካልና እግዚአብሔር። የማይጠቅም የህይወታችን የምንጠፋበት ነገር ከሆነ ግን እግዚአብሔር ያን ነገር ይከለክለናል። ነገር ግን ሌላ ነገር እግዚአብሔር የተሻለ ነገር ይሰጠናል ማለት ነው። ስለዚህ በጸሎት እያንዳንዱ እቅዶቻችን፣ ሀሳቦቻችን፣ አላማዎቻችን ለእግዚአብሔር አስቀድሞ መስጠት ያስፈልጋል ማለት ነው። ስለዚህ የዚህን ጊዜ አስቀድመን ለእግዚአብሔር ስለምንሰጠው ጠላት ሊቀድመን አይችልም ማለት ነው። ሁለተኛው ደግሞ በዚህ ሰይፈ መለኮት አሁን ሰይፈ መለኮት ለምሳሌ አንደኛውን አንቀጽ ብቻ ላንብብላችሁ። ከሰይፈ መለኮት እንዲህ የሚል ቃል አለ። ያለምንም ተድህሮ በስላሴ ስም ይህን ሶስትነት አምናለሁ፣ ወዳጅ መስሎ ሊያጠፋኝ የፈለገውን ጠላቴን የእግዚአብሔር ቃል ይቅሰፈው፣ በተሳለ የመለኮት ሰይፍ አንገቱን ይቁረጠው፣ አሜን የሚል አንቀጽ አለ። ሰይፈ መለኮት ሁልጊዜም የምትጸልዩ ሰዎች ይህንን ታነቡታላችሁ። ጠላቴን በእግዚአብሔር ቃል ይቅሰፈው፣ አንገቱን ይቁረጠው፣ አንገቱን ይምተረው ይላል። መጨረሻ ላይ ጠላታችን ይገስጽልናል። ጠላት የተባለው ሰውን አይደለም። ወዳጅ መስሎ ማለት በወዳጅ ውስጥ አድሮ የሚመጣው በወዳጅ ውስጥ አድሮ ያጠቀኝ የሚመጣውን ጠላቴን የእግዚአብሔር ቃል ይቅሰፈው። ጠላት የተባለው ዲያብሎስን ነው እንጂ ሰውን አይደለም። ስለዚህ ብዙ ሰዎች አሁን እንዴት ሰውን እንዴት እንደዚህ ይላል የጸሩ መጽሐፍ ይላሉ። ሰውን አይደለም ሰውን ጠላትን ያገው ሰይጣን ዲያብሎስን አጋንንት ነው። ስለዚህ ወዳጅ መስሎ ያጠቀኝ ገና የሚመጣውን እኮ ነው ያገው። ወዳጅ መስሎ ያጠቀኝ የሚመጣውን ነው እንጂ ወዳጅ መስሎ እያጠቀኝ ያለውን አይደለም ያለው። ስለዚህ ሰይፈ መለኮት ራሱ አስቀድሞ ጠላትን የማሸነፍ አስቀድሞ ጠላትን የመምታት ሚስጥር ሰይፈ መለኮት እየነገረን ነው። ስለዚህ አስቀድመን ጠላታችንን ማውገዝ አለብን ማለት ነው። አስቀድመን ጠላታችንን ማሸነፍ አለብን ማለት ነው። እንዴት ነው የምናሸንፈው? አላማችንን፣ እቅዳችንን ለእግዚአብሔር ከሰጠን በኋላ ሁለተኛው ደረጃ በአላማችን፣ በእቅዳችን፣ በእድላችን ላይ የተኛውን የሚያሰነካከለውን ጠላት ሰይጣን፣ አጋንንት፣ ዲያብሎስ በመቁጠሪያ እያሰርን እየቀጠቀጠን እያሰርን በቃ አንተ ሰይጣን ዲያብሎስ አጋንንት በቅድስ ስላሴ ስም በጌታችን በኢየሱስ ክርስቶስ ስም በወላዲት አምላክ ስም በቅዱስ ሚካኤል አማላጅነት በቅዱስ ገብርኤል ተራዳይነት በእድሌ በዘመኔ በዓላማዬ በእቅዴ ላይ ስልጣን የለህም፣ ስልጣን ተሽሯል። በጌታችን በኢየሱስ ክርስቶስ ስም ከዛሬ ጀምሮ በእድሌ ላይ ባሰብኩት እድሌ ላይ በእቅዴ ላይ በዓላማዬ ላይ እንዳትገባ በስላሴ ስም አውግዣሃለሁ። በጌታችን በኢየሱስ ክርስቶስ ስም ታስራል። በእነዚህ እቅዶች ዓላማዎች ላይ ስልጣን የለም ብለን ልናወግዝ አስቀድመን ነው የምናወግዘው። አስቀድመን ቀደም ብለን ይህን እያልን ስንቀጠቀጠው እቅዱ ሁሉ ይከሽፋል ማለት ነው። አስቀድመን እናስረዋለን። በእቅዴ ላይ በሀሳቤ ላይ በዓላማዬ ላይ በተስፋዬ ላይ ልትገባ ያሰብክ መተት፣ አይነጥላ፣ ቡዳ፣ ዛር፣ አጋንንት፣ ሰይጣን፣ ዲያብሎስ በጌታችን በኢየሱስ ክርስቶስ ስም ታስራቸዋል። በእቅዴ በዓላማዬ ላይ በተስፋዬ ላይ በሕይወቴ ነገሮች ሁሉ ላይ እንዳትገቡ አሁን ያሰብኩት አሁን የጀመርኩት ስራ አሁን የጀመርኩት ትምህርት ላይ ምንም ስልጣን የለም። በስላሴ ስም ተይዛል። በስላሴ ስም እንዳትደርስ በስላሴ ስም በቅዴ ላይ አሁን ባሰብኩት እቅዴ ላይ ተስፋዬ ላይ ዓላማዬ ላይ ምንም አይነት ነገር እንዳታደርግ እንዳታበላሽ በወላዲት አምላክ ስም ይዣለሁ። በቅዱስ ሚካኤል ስም
የታሰርሁን በቀን ልንቀጠቅጥ ይገባል ማለት ነው። ይሄ ሁለተኛ በመቁጠሪያ ነገራችንን አስቀድሞ ጠላትን የማሸነፍ አስቀድሞ የማሸነፍ ማለት እሱ ቀድሞ ያን ነገር እንዳይዘጋብን እንዳያሸንፍብን የማድረግ ትልቁ ሚስጥር ነው ማለት ነው። ስለዚህ አስቀድመን ጠላታችንን ማሸነፍ እንችላለን ማለት ነው። አሁን እኮ ግብግብ ውስጥ ቀድሞ ካሸነፈን ጠላት ጋር ግብግብ ነው የምንይዘው። ቀድሞ በቃ ሁሉ ነገር ካበለሻሸብን በኋላ ቀድሞ ከዘጋብን በኋላ ቀድሞ በበሽታ ከመታብን በኋላ ቀድሞ ድላችን አሰነካክሎ ከጨረሰን በኋላ እንነቃለን። ስለዚህ ቀድሞ እሱ ከማሸነፉ በፊት እኛ አስቀድመን እናሸንፈው ጠላታችን ይገባል። አስቀድመን መቀጥቀጥ፣ አስቀድመን መጸለይ፣ አስቀድመን መስገድ። ሰው ሞት ሳይቀድመው ንስሐ ገብቶ ቅዱስ ቁርባን ቢቀበል ሞትን ቀደሞ ማለት ነው። ሞትን ቀደሞ በምን ቀደሞ? በጽድቅ ቀደሞ። በምን ቀደሞ? በቅድስና ቀደሞ። በምን ቀደሞ? ወደ እግዚአብሔር በመቅረብ ቀደሞ ማለት ነው። ሞት እንዳያሸንፈው፣ ሁለተኛው ሞት የሰው ልጅ እንዳያሸንፈን ነፍሳችንን በሲኦል እንዳይከታ ስርዓታችን አስቀድመን ንስሐ ከገባን አስቀድመን ቅዱስ ቁርባን ከተቀበልን አስቀድመን ምንጸልይ ምንሰግድ ከሆነ ነገራችን ሁሉ ይስተካከላል። የዘላለም ሕይወት እናገኛለን። ክርስቶስ ከእኛ ጋር ይሆናል። አሁን እንግዲህ የያዝነው ሳምንት እኩለ ጾም ነው። ደብረ ዘይት ይባላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘይት ተራራ በተባለው በኢየሩሳሌም በዘይት ተራራ ወይንም በደብረ ዘይት በዘይት በወይራ ዘይት በተከበበችዋ ተራራ ተቀምጦ የቅዱሳን ሐዋርያት ስለ ዳግም ምጽአቱ ስለ መጨረሻው ዘመን ያስተማረበትን የዳግም ምጽአትን የምናስብበት ሳምንት ነው የያዝነው። ሁለተኛም እኩለ ጾም ነው። ጌታችን ኢየሱስ ክርስቶስ አስቀድሞ ስለ ዳግም ምጽአቱ ለቅዱሳን ሐዋርያት ሲነግራቸው ያላቸው አንድ ነገር ነው። ማንኛውም ሰው ከሞተ በኋላ በኃጢአት ሞቶ እነሆ ስጋው ተሰብስቦ ጨለማን ለብሶ እነሆ ከተነሳ በኋላ መለከት ሲነፋ ከተነሳ በኋላ የዛን ጊዜ ቢያለቅስ ዋይ ዋይ ቢል ጥርሱን ቢያፈጭ ዋጋ የለውም። ዋጋ ያለው ከረፈደ በኋላ አይደለም። ዋጋ ያለው አስቀድሞ የጽድቅ ስራ የሚሰራ አስቀድሞ ንስሐ የገባ አስቀድሞ ቅዱስ ቁርባን የተቀበለ እነሆ ጠላቱን ጠላት የተባለውን ኃጢአት ጠላት የተባለውን ዲያብሎስ ጠላት የተባለውን ሞት ያሸንፋል፣ የዘላለም ሕይወትን ይወርሳል። የቀደመ በቃ ሁሉም ነገር ያገኛል። ስለዚህ የመቅደም ነው ሁሉም ነገር። ይቺ ምድርም የመቅደም ነው። ለጽድቅ መቅደም አለብን፣ ለቅድስና መቅደም አለብን፣ ለዘላለም ሕይወት መቅደም አለብን። መቅደም ጠላታችን እንቅደመው፣ ወገኖቼ እንቅደመው፣ ጠላታችን ሁልጊዜም እየቀደመ እያሸነፈን ይገኛል፣ እየቀደመ። ስለዚህ ጠላታችን አስቀድመን የማሸነፍ ኃይል የምናገኘው ንቁ ስንሆን ነው። ከዛሬ ጀምሮ ራሳችን እቅዳችንንም በህይወታችን ማሳካት የምንፈልገው እቅድ በህይወታችን የምናስባቸው ሀሳቦች በህይወታችን መድረስ የምንፈልጋቸው ቦታዎችን ሁሉ ለእግዚአብሔር በጸሎት እንስጠው። በሀሳባችን በተስፋችን በራያችን ላይ ጠላታችን አስቀድሞ እንዳይዘጋብን ደግሞ በመቁጠሪያ አስቀድመን እንቀጥቅጠው። እዛ ተስፋ ላይ እዛ ራይ ላይ እዛ ሀሳብ ላይ እጁን እንዳያስገባ አስቀድመን እንሰራው። ቅዱስ ሚካኤል በእሳት ሰይፉ ጠላቴ ሆይ እጅን ይቁረጠው፣ በእቅዴ ልትገባ የምትፈልግ በሀሳቤና በእቅዶች ልትገባ የምትፈልግ ጠላቴ ዲያብሎስ አጋንንት ሰይጣን ቅዱስ ሚካኤል እጅን ይቁረጠው፣ ቅዱስ ገብርኤል በመብረቁ ይደምስስ፣ ጌታ ኢየሱስ ክርስቶስ በመለኮታዊ በአምላካዊነቱ ኃይል ያጥፋ፣ ወላዲት አምላክ በእሳት መቀነቷ ትሰር ብለን ልናወግዝ አስቀድመን ልናወግዘው ልናስረው ይገባል ማለት ነው። ስለዚህ ይህንን በምናደግ ሰዓት ህይወታችን የተስተካከለ ይሆናል። በቃ ጠላታችን ከቀደም ነው ህይወታችን ሁሉ ይስተካከላል ማለት ነው። ስለዚህ አስቀድሞ ጠላትን
ማሸነፍ የሚቻለው በእነዚህ አይነት በነገኳችሁ መንገዶች ነው ማለት ነው። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ የተመሰገነውን ተምረን ለመተግበር እግዚአብሔር አምላካችን ይፍቀድልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።